በአዲስ አበባ በሚኖሩ ተጋሩ ከሚሰሩባቸው መስሪያ ቤቶች እየተባረሩና የንግድ ተቋማቸው እየተዘጉ ፈቃዳቸው እየተሰረዘ እንደሚገኝ ተገለጸ። አፍሪካ ኒውስ እንደዘገበው ህወሓትን ይደግፋሉ በሚል ሰበብ ከ80,000 በላይ የተጋሩ የንግድ ተቋማት መዘጋታቸውና ከ500 በላይ የሚሆኑት የንግድ ፈቃዳቸው እንደተሰረዘባቸው ገልጿል። የአፍሪካ ኒውስ ዘገባን ስለሺ ሀጎስ ተመልክቶታል። ፋሽስቱ አብይ አህመድ የትግራይ ህዝብን ከምድረ ገጽ ለማጥፋት የክልሎችና የአረመኔው ኢሳያስ አፈወርቂ ግፈኞች ሰራዊቶች አዝምቶ ጦርነት ቢከፍትም ማሸነፍ ሳይችል ቀርቶ በጀግናው የትግራይ ሰራዊት ወገቡ ተሰብሮ ከአብዛኛው የትግራይ ምድር ተጠራርጎ መውጣቱ የሚታወቅ ነው። ሆኖም ግን በጦርነት ማሸነፍ ያልቻለውን ህዝብ መብራት፣ ኔትወርክ፣ ስልክና ባንክ የመሳሰሉት አገልግሎቶች በመዝጋት የትግራይን ህዝብ ለማንበርከክ ሞክሮ አልሳካለት ሲል ከተለያዩ ዓለም አቀፍ የእርዳታ ድርጅቶች የሚመጡ እርዳታዎችን ወደ ትግራይ እንዳይገቡ ከጦርነቱ ጎን ለጎን የትግራይ ህዝብ ላይ የትግራይን ህዝብ ለረሃብ እንዲጋለጥ መንገዶችን በመዝጋት ምግብ እንደ ጦር መሳሪያ እየተጠቀመ እንደሚገኝ የሚዲያ አውታሮች የዘወትር ዜና ሆኖ ይገኛል። ከዚህ አልፎ ከትግራይ ውጪ የሚኖሩ የትግራይ ተወላጆች በመሃል አገር በተመሳሳይ ለተለያዩ እንግልትና ጫናዎች እየተዳረጉ መሆናቸውን አፍሪካ ኒውስ ዘግቧል። በትግራይ ክልል ጦርነት መካሄዱን ተከትሎ የሀገር ኢኮኖሚ ድቀት ማስከተሉን ለኑሮ ግሽበት የተጋለጠ ህዝብ ቢሆንም የትግራይ ተወላጆች ግን በይበልጥ በአብይ መንግስት ውሳኔ ጫና እየደረሰባቸው ለከፋ የኑሮ ችግር መጋለጣቸው ተጠቁሟል። በአዲስ አበባ የሚኖሩ እንደ አፍሪካ ኒውስ ዘገባ አንድ ተስፋዬ የተባለ የትግራይ ተወላጅ ለህወሓት በገንዘብ ትደግፋለህ በሚል ከ10 ዓመት በላይ ከሰራበት የመንግስት ስራው እንደተባረረና በዚህም አዲሱን ዓመት እንደ ከዚህ ቀደሙ ሳይሆን በግ፣ ልብስ፣ ሌሎች ለበዓሉ ማድመቂያ መግዛት ቀርቶ ባለው የዋጋ ግሽበትና የኑሮ መወደድ ቤተሰብን ማስተዳደር እንደከበደው ተናግሯል። ከዚህ ባለፈ ተስፋዬ በአፍ መፍቻ ቋንቋው በትግርኛ እንዳይናገር እየተሸማቀቀ እንደሚኖርና በስልኩ ያሉ የትግርኛ ዘፈኖች እንኳን ማዳመጥ እንደማይችል በመጥቀስ ያለበትን ሰቆቃ ይዘረዝራል። ታዲያ ተስፋዬ ይህን ለማድረግ የተገደደው ያለ ምክንያት አይደለም። የትግርኛ ሙዚቃ ከፍተው እየደነሱ የተገኙ በመቶዎች የሚቆጠሩ ተጋሩ መታሰራቸውን መነሻ በማድረግ መሆኑን ይገልጻል። የተስፋዬን ይህን ይባል እንጂ በአዲስ አበባና በሌሎች ክልሎች በሚኖሩ ተጋሩ የሚደርሰው ግፍና መገለል ለመገመት አያዳግትም። ሌላው በአዲስ አበባ ከ8,000 በላይ የተጋሩ የንግድ ተቋማት የህወሓት ደጋፊ ናቸው በሚል በመንግስት ባለስልጣናት እንደተዘጉና ከ500 በላይ የሚሆኑት ፍቃዳቸው መሰረዙን ዘገባው አመላክቷል። ታዲያ ይህን መሰሉ በትግራይ ህዝብ ላይ የተቃጣው አደጋ እንዲቆምና ፍትህ እንዲወርድ በየአቅጣጫው ያሉ ዳያስፖራ ተጋሩ የሰብአዊ መብት ተቋማትና የተራድኦ ድርጅቶች ተቃውሟቸውን በማቅረብ ላይ ይገኛሉ።